የተከታዮቹ ብዛት በአራተኛ ደረጃ ላይ የሚገኘው ሃይማኖት ቡድሂዝም ተብሎ ይታወቃል። ከግማሽ ቢሊዮን በላይ ተከታዮች ያሉት የዚህ ሃይማኖት ዋነኛ ፍልስፍና መከራን ማሸነፍ እንዲሁም ኒርቫና ከተባለው ውስጣዊ ጥበብና ሰላም ላይ መድረስ ነው። ከ2500 ዓመታት በፊት ዛሬ ሰሜናዊ ኔፓል በምትገኝበት በጥንታዊቷ ህንድ ቡድሃ ተብሎ በሚታወቀው በሲድሃርታ ጋውተማና በተከታዮቹ ቡድሂዝም ተመሰረተ። ቡድሃ የሚለው ቃል ዳድሃና ቡዲ ከሚሉት የሁለት ቃላት ስብጥር የወጣ ነው። ቡዲ ማለት የማሰብ ችሎታ ሲሆን ዳድሃ ማለት አልፎ መሄድ እንደማለት ነው። ስለዚህ በአጭሩ የቡድሃ ትርጉም ምጡቅ አእምሮ ያለው ወይም ከአእምሮ በላይ የሆነ ሰው እንደማለት ነው። ቡድሂዝም በዓለም ላይ ሶስት አይነት ሰዎች እንዳሉ ይናገራል። የመጀመሪያዎቹ ቡቱ የሚባሉ ሲሆን አእምሯቸውን መጠቀም ያልቻሉት። ሁለተኛው አይነት ሰው በጭንቅላቱ ወይም በአእምሮ ውስጥ የሚኖር ሲሆን በሆነው ባልሆነው ይጨናነቃል። ሶስተኛው አይነት ሰው አእምሮን ያሸነፈና ያለፈ ሲሆን በጭንቅላቱ የሚያልፉ ሀሳቦችን ሙሉ በሙሉ መቆጣጠር ይችላል። ይህን ማድረግ የቻለ ሰው ቡድሃ ተብሎ የሚጠራ ሲሆን የመጀመሪያው ቡድሃ ለመሆን የበቃው ሰው ጋውተማ ሲዳርታ ነው። ታሪኩ የሚጀምረው የሳኪያ ጎሳ ንጉሥ ሱዳናና ባለቤቱ ማያ ወራሽ ልጅ ለመጸነስ ፈተና ሲገጥማቸው ይሆናል። ንግሥት ማያ አንድ ቀን ስድስት ጥርሶች ባሉት ነጭ ዝሆን በሕልም ተጎበኘች። ይህም በጊዜው ለነበሩት የህንድ የእምነት አባቶች ንግሥቲቷ ማርገዟን የሚጠቁም ጥሩ ዜና ነበር። ከመወለዱ በፊት ይህ ልጅ ታላቅ ንጉሠ ነገሥት ወይም ታላቅ ጠቢብ እንደሚሆን በብዙ ዮጊዎች ተተንብዮለታል። ልጇን የወለደችው ውብ በነበረው በሉምቢኒ የአትክልት ስፍራ በምትናፈስበት ጊዜ ነበር። ከአንድ ዛፍ ስር ተኝታና የዛፉን ቅርንጫፍ ጨብጣ ወንድ ልጅ ወለደች። አይት የተባለ ጠቢብ ልጁን እንዲጎበኝ ወደ ቤተ መንግሥት ተጠራ። ጠቢቡ አይኑ ልጁ ላይ እንዳረፈ በደስታ ማልቀስ ጀመረ። የማልቀሱ ምክንያት ምን እንደሆነና እንዲያብራራ ሲጠየቅ ጠቢቡ በሕይወት ዘመኑ ፈልጎ ያላገኘውን እውነተኛ ነፃነትና መገለጽን ይህ ልጅ የሚጎናጸፍ መሆኑን ተናገረ። ሆኖም የሲዳርታ ዕጣ ፈንታ ረዥም ጊዜ የሚወስድ በመሆኑ መገለጽ ላይ ሲደርስ እርሱ በሕይወት እንደማይኖርና ምስክር እንደማይሆን አውቋል። አውጥቶ ባይናገረውም ለእንባዎቹ ምክንያት አንዱ ይህ ነበር። ንጉሡ በዚህ ትንቢት ብዙም ደስተኛ አልነበረም። ፍላጎቱ ጠቢብ ሳይሆን ንጉሠ ነገሥት እንዲሆንለትና ዙፋኑን እንዲረከብለት ነበር። ስለዚህ ልጁ መከራና ችግር ካየ ንግሥናውን ትቶ ወደ መንፈሳዊ ዓለም ያዘነብላል ብሎ በማሰብ ይህን ልጅ ከውጭው ዓለም ከልሎ ፍጹም በሆነ ተድላና ምቾት ውስጥ አስቀምጠው ከውጭው ዓለም ተጠብቆ አደገ። ለማንኛውም አይነት መከራም ሳይጋለጥ ለ19 ዓመታት ኖረ። ለአቅመ አዳም ሲደርስ ሚስት እንዲመርጥ ብዙ ወጣት ልዕልቶች ቀረቡለት። ከልዕልቶቹ መሃል በውበቷና በበጎነቷ የምትታወቀውን ልዕልት ያሱዳራን መርጦ አገባት። ንጉሡም እንደ ስጦታ ሶስት የሚያማምሩ ቤተ መንግሥቶችን ለጥንዶቹ አበረከተ። አንዱ ቤት ለበጋ፣ አንዱ ለዝናባማ ክረምት፣ ሌላው ለበረዷማ ክረምት። እነዚህ ቤተ መንግሥቶች ሦስቱ የደስታ ቤተ መንግሥቶች ተብሎ የሚታወቁ ሲሆን ጥንዶቹ ደስተኛ ሕይወት ለመምራት የሚያስፈልጋቸውን ቁሳዊ ነገሮች ሁሉ ያገኙባቸው ነበር። በዓመቱም ራሁል ላይ የተባለ ወንድ ልጅ ወለዱ። ንጉሡም የልጅ ልጅ በማግኘቱና ለዙፋኑ ተተኪ አማራጭ በማግኘቱ ደስተኛ ከመሆኑም በላይ በሲዳርታ ላይ የነበረውን ጠበቅ ያለ ቁጥጥር እንዲያላላ አድርጎታል። ወደፊት የሚገዛውን መንግሥት እንዲያይ ፈቀደለት። ነገር ግን የዓለምን መከራ እንዳያይ ልዑሉ የሚሄድበት መንገድ በንጉሡ የተመረጠ ነበር። የዓለምን ውበት እያደነቀ በተመረጠለት መንገድ ከተጓዘ በኋላ ወደ ቤተ መንግሥት መመለስ ሲጀምሩ ባለሰረገላውን በሌላ መንገድ እንዲመልሰው ጠየቀ። የልዑሉን ጥያቄ አለመቀበል ስለማይችል ትዕዛዙን ተቀብሎ በሌላ መንገድ መመለስ ጀመሩ። በአባቱ ጥበቃ ምክንያት ከዚህ በፊት አይቶ የማያውቀውን በከዘራ የሚራመድ አቅመ ደካማ አረጋዊ ሰው ተመለከተ። የማወቅ ጉጉት ስላደረበት ስለ ሽማግሌ ሁኔታ ጠየቀ። ባለሰረገላውም እርጅና መሆኑንና ለሁሉም ሰው የማይቀር መሆኑን ነገረው። እርሱም አንድ ቀን እንደሚያርጅ ሲገነዘብ ሲዳርታ ሰውነቱን ድንጋጤ ወረረው። ይህን እያሰላሰለ ሲያልፍ አንድ መከራ የደረሰበት መንገድ ላይ ተኝቶ የሚያቃስት መነሳት ያቃተው ሰው አገኘ። ልዑሉ ይህ ሰው ምን ገጥሞት ነው በማለት ባለሰረገላውን ጠየቀ። ያለመታደል ሆኖ ይህ ሰው ታማሚ ነው። አንዳንዴ የሰውነት አካሎች ሊታመሙ ይችላሉ። በማንም ላይ ሊደርስ ይችላል። ልዑሉ በሁኔታው ተደናግጦ እንደኔ ያለ ልዑል ላይ እንኳን ብሎ ጠየቀ። ባለሰረገላውም አዎ በማንም ላይ ሊደርስ ይችላል ሲል አረጋገጠለት። ወደ ቀብር ስነ ስርዓት የሚሄዱ ለቀስተኞችን ተመለከተ። ዞር ብሎ ስለ ሰዎቹና ስለተሸከሙት ሰው ጠየቀ።
ባለሰረገላውም ሞት ለሁሉም ፍጡር የማይቀር መሆኑን በትህትና መለሰለት። እነዚህ ገጠመኞች ልዑሉን በጥልቀት አስጨንቀውታል። ሌሎች ሕይወት የተገደበ መሆኑን አውቀው ሞትን እንዴት ተቋቁመው ሕይወታቸው እንደሚገፉ ሊገባው አልቻለም። እድሜው እንደሚያረጅ በመጨረሻም እንደሚሞት ሲገነዘብ የሕይወት ዓላማ ምን እንደሆነ ማሰላሰል ጀመረ። ከሚስቱና ከጨቅላው ልጁ ጋር ጥብቅ ቁርኝነት ቢኖረውም ይህን እውነታ ከጭንቅላቱ ለማውጣትና ችላ ለማለት አልተቻለውም። ከራሱ ጋር ሲሟገት ዓመት ከሩብ ያህል ጊዜ አለፈ። ከብዙ ውስጣዊ ትግል በኋላ ሕይወቱን የሚቀይር ውሳኔ አደረገ። ለማንም ሳይናገር ጸጥ ረጭ ባለ አንድ ሌሊት ከቤተ መንግሥት ሾልኮ ወጣ። ያለውን ሁሉ ትቶ የሕይወትን ትርጉም ፍለጋ ጉዞውን ጀመረ። የቅንጦት አኗኗሩን ትቶ ራሱን የማወቅ ጉዞውን ጀምሯል። የመጀመሪያ እርምጃው የሚወደውን ፀጉሩን መላጨትና ከንግሥናው ጋር የሚያዛምዱትን ቁሶች ሁሉ መጣል ነበር። የሐር መጎናጸፊያውን ቀለል ባለ ልብስ በመለወጥ የጫካ መነኩሴዎች እንደሚለብሱት ለበሰ። ከቀድሞ የምቾት ኑሮ ጋር የሚያገናኙትን ሁሉ አስወግዷል። አሁን ሙሉ በሙሉ ብቻውን ሆኗል። ከዚህ በኋላ ግቡን እንዲመታ ሊረዱት የሚችሉትን ሰዎች በዓለም ዙሪያ ለመፈለግ ጉዞ ጀመረ። 8 መነኩሴዎችን ከጎበኘ በኋላ ጭንቅላትን ከሐሳብ ነፃ የማድረግ ቴክኒክ ወይም ዘ ራልም ኦፍ ነቲንግነስ የሚባለውን የሜዲቴሽን ስልት ከመምህሩ አላራ ካላማ ተማረ። ይህ የሜዲቴሽን ስልት ቡድሃ አእምሮውን ከቁሳዊ አካላት እንዲያላቅቅና መንፈሳዊ ብሎም ዘላለማዊ ማለቅ የሌለውን ዓለም እንዲገነዘብ አስችሎታል። ይህ ትምህርት ጠቃሚ መሆኑን ቢያውቅም ለሚፈልገው መገለጥ መልስ እንዳልሆነ ተሰምቶታል። ፍለጋውን በመቀጠል ወደ ማጋዳ ግዛት ደረሰ። በስፍራው የነበሩ መንፈሳዊ ሰዎች አብረውት ሜዲቴት ለማድረግ ተሰበሰቡ። እነዚህ መነኩሴዎች እንደ ሲዳርታ የሕይወትን ምቾት ትተው ቀላል ሕይወት የሚመሩ ነበሩ። የአዲሱን መጤ ቁርጠኝነትና ዕለታዊ ልምምዶችን መመልከታቸው ይህ ሰው መገለጥን እንደሚያገኝ እርግጠኛ አድርጓቸዋል። ሲዳርታ ረሃብን ተቆጣጥሮ ማለፍ ተማረ። ኢንላይትመንት ወይም መገለጥ ላይ ለመድረስ ባለው ቁርጠኝነትና ፍላጎት አጿጿሙ ከሌሎች የተለየ ነበር። በቀን አንዴ ብቻ የሚመገብ ሲሆን እርሱም ኮላ የተባለ የፍራፍሬ አይነት ነው። ይህ የቡድሃ የሕይወት ዘመን የስድስት ዓመቱ ጾም ተብሎ የሚታወቅ ሲሆን የጾሙ ስም ሳማና ተብሎ ይታወቃል። በዚህ ሁኔታ 6 ዓመታት ካሳለፈ በኋላ ሰውነቱ ላይ የቀረው አጥንትና ቆዳ ብቻ ነበር። አንድ ቀን ኒራንጃና ከተባለው ወንዝ ዳር ደረሰ። ጥልቀት ያልነበረውና ብዙ ግፊት የሌለው በመሆኑ ቀስ ብሎ ለመሻገር ሞከረ። ሆኖም ትንሽ እንደተራመደ አቅሙ ይከዳው ጀመር። እዛው ወንዝ ውስጥ ላለመውደቅ ወደ ኋላ መለስ ብሎ ከጠወለገ አንድ ዛፍ ስር ተጠግቶ ቅርንጫፉን በመጨበጥ ቆም አለ። እዛ ቦታ ላይ ለምን ያህል ጊዜ እንደቆመ ግልጽ ባይሆንም አቅሙ ለከዳው ሰው እያንዳንዱ ደቂቃ እንደ ሰዓት ይረዝማል። በዚያ የትግል ቅጽበት ራሱን መጠየቅ ጀመረ። ለምን ብዬ ነው እንዲህ የምታገለው? ይህና ያንን እየተማርኩስ ከቦታ ቦታ ለምን እንከራተታለሁ? ይህን የሚመልስለት ምንም አካል አልነበረው። በዚህ ጊዜ በአይን ከሚታየው ከውጫዊ ዓለም አሁንም ሆነ ወደፊት የሕይወትን ምስጢር የሚነግረው እንደማይኖር እውነታው ታወቀው። ሕይወት ቀድሞውንም ሆነ አሁንም ከእርሱ ጋርና ከውስጡ ነች። ስለዚህ ካለመው ግብ ለመድረስ ከፊቱ የተጋረጡትን መሰናክሎች አስወግዶ ወደ ራሱ የሕይወት ምንጭ ወዳለበት ወደ ውስጥ ማስተዋል ብቻ እንዳለበት አወቀ። የሚያስፈልገው ሁሉ ከውስጡ እንዳለ ሲገነዘብ አቅሙ መለስ አለለት። ወደ ወንዙ ዳር ተመልሶ አንዱን እርምጃ በቀጣዩ እየተካ በቀስታ ተሻገረ። በመጨረሻም ወደ ቦዲሂ ዛፍ ስር ተጉዞ ከዛፉ ስር ተቀመጠ። የዚህ ዛፍ ቅሪት ቦድሃያ ከተባለው ስፍራ በቅርስነት ተጠብቆ ይገኛል። በግንቦት ወር ሙሉ ጨረቃ በወጣችበት ምሽት ከቦዲሂ ዛፍ ስር ፊቱን ወደ ምስራቅ አዙሮ በቁርጠኝነት ተቀመጠ። ወይ የፍጥረትን ጥልቀት ምስጢር ይገነዘባል፣ ካልሆነ እዚያው በተቀመጠበት እስከ ወዲያኛው ያሸልባል። ሆኖም መጥፎ መናፍስት ይህ ሟች የሆነ ተራ ሰው ከቁሳዊ ዓለም ጋር የሚያስተሳስረውን ሰንሰለት እንዲበጥስ አልፈለጉም። በተለይ በህንዳውያን ዘንድ ማራ ተብሎ የሚጠራው የፍላጎትና የማታለል መንፈስ ሲዳርታ ግቡን እንዲስት ብዙ ጥረት አድርጓል። ማራ የተለያዩ ውብ ሴቶችን በሐሳቡ እያመላለሰና አስፈሪ ምስሎችን እያሳየ ብዙ ፈትኖታል። ሆኖም ፍርሃትም ሆነ ፍላጎት ሲዳርታን ከአትኩሮቱ ሊያዘናጉት አልቻሉም። ሳይሆንለት ሲቀር ማራ መገለጥ ላይ ስትደርስ ህዝብ ሊመለከትህና ሊመሰክርልህ ይገባል ሲል የወተውተው ጀመር። ሲዳርታ አይኑን ሳይከፍት መሬቱን በመዳፉ በመንካት ምድር በቂ ምስክር ናት ሲል መለሰ።
ሙሉ ጨረቃ በነገሰበት ምሽት ሲዳርታ ጋውተማ ድንቁርናና ስቃይን አሸነፈ። በሳማና ጾም ለዓመታት በትክክል ሳይመገብ የቆየ ቢሆንም በዚያ ቅጽበት በሙሉ ጨረቃዋ ስር ፊቱ ላይ ወዝና ብርሃን ታየ። የልደትና የሞት ዑደትም ተገለጠለት። በመጨረሻም ወደ ምስራቅ ወዞሮ ፊቱ ላይ የጠዋት ፀሐይ ሲፈነጥቅ ሙሉ በሙሉ በመንካት መገለጥን አገኘ። ዘ ኢንላይትንድ ዋን ወይም ብሩህ ሰው የሚል ትርጉም ያለው ለመጀመሪያ ጊዜ ቡድሃ የሚለውን ማዕረግ አገኘ። ኒርቫና ላይ ከደረሰ በኋላ የልምዱን ጥልቀት እያሰላሰለ በሜዲቴሽን ለተጨማሪ 7 ሳምንታት በዛፉ ስር ቆየ። ሲከተለው የነበረው የተጋነነ አጻጻፍ ከመልካምነቱ ይልቅ እየጎዳው እንደነበረ ተገነዘበ። ሁሉም አይነት ጽንፎች የማይጠቅሙ መሆናቸውን በመረዳት ቸልተኝነትንም ሆነ ጽንፈኝነትን አስወግዶ መካከለኛውን መንገድ መምረጥ በመንፈሳዊ ልምምድም ሆነ በአጠቃላይ በሕይወት ውስጥ ሚዛን የማግኘትን አስፈላጊነት አመነ። ለስድስት ዓመታት በመከራና በችግር አብሮት የነበሩ ተከታዮቹ በዙሪያው ከቦት ከመገለጽ በኋላ የሚያስተምረውን በጉጉት ይጠብቁ ነበር። ነገር ግን አይኑን ከፍቶ ቀለል ባለ ሁኔታ ፈገግ በማለት ምግብ አብስለን እንብላ፣ ብዙ ጊዜ አባክነናል አላቸው። ጓዶቹም ሰውየው መንገዱን ስቷል ወይም አብዷል በማለት ቅር ተሰኙበት። ከተመስጦ ሲነቃ ከባድ ሚስጥር ወይም አስደንጋጭ እውነታ ይነግረናል ብለው ቢጠብቁም እንመገብ አላቸው። እናም ለዓመታት በፈተናና በጾም ሲከተሉት የነበሩት ሁሉ አሁን ሙሉ መገለጥ ላይ ሲደርስ ጥለውት ሄዱ። ሲዳርታ ጋውተማ መገለጥን አግኝቶ ቡድሃ ከሆነ በኋላ የተቀረው ሕይወቱን በትምህርቱ ሌሎችን ለመርዳትና ሰዎችን ከስቃይ ለማላቀቅ ራሱን አሳልፎ ሰጠ። አብዛኛው ሰው እንዲህ አይነቱን ጥልቅ እውቀት ለመቀበል ዝግጁ እንዳልሆነ በመገንዘብ ትምህርቱን ለመቀበል ይበልጥ ተስማሚ የሆኑትን ፍለጋ ጀመረ። በጾሙ ወቅት አብሮ ከቆዩት መነኩሴዎች የተሻለ ሰው እንደማይኖር በማመን ወደ እነሱ ተመልሶ ሄደ። ቅድሚያ ጾሙን ሲያቆም ተልእኮውን እንደተወ በማመን የተለዩት መነኩሴዎች ዳግም ወደ እነሱ ሲመለስ ጥርጣሬ አድሮባቸው ነበር። ቡድሃ በፍቅርና በርኅራኄ የተሞላ ሰላማዊ ኃይል ከላዩ ላይ ያንጸባርቃል። ብዙም ሳይቆይ ከፊታቸው የቆመው ሰው እንደተለወጠ ተገነዘቡ። የቡዲስት አስተምህሮ ዋና ክፍል በአራቱ ክቡር እውነታዎች ዙሪያ የሚያጠነጥን ነው። የመጀመሪያው የመከራ ምስጢር የሆነው ዱካ ሲሆን ሕይወት በተፈጥሮዋ ሕመምና አለመደሰትን እንደምታጠቃልል ያስተምራል። ይሁን እንጂ ሕይወት መከራ ብቻ ነው ማለት ሳይሆን ይልቁንስ ሁሉም ሁኔታዊ የህልውና ገጽታዎች አጥጋቢ ያልሆነ ተፈጥሮ አላቸው እንደማለት ነው። ይህም በሕመም በበሽታና በሞት ከመጨነቅም በላይ በሕይወት ውስንነት ያቀዱትን አለማሳካትን ያጠቃልላል። ሁለተኛው እውነታ ሳማዳያ ሲሆን ያልተገደበ ምኞት ወይም ቁርኝነት ለስቃይ መነሻ መሆኑን ያሳያል። ቡድሃ እንደተናገረው መከራ የሚመነጨው ለአካላዊ ደስታ እጅ በመስጠትና ከመኖርና ካለመኖር ፍላጎት የተነሳ መሆኑን ነው። እነዚህ ስሜቶች የሚመነጩት ካለማወቅና የተፈጥሮን ጊዜያዊነት ካለመረዳት ይሆናል። ኒሮዶ ሶስተኛው እውነታ ሲሆን መከራን ማስቆም እንደሚቻል ያውጃል። ይህ ሊሳካ የሚችለው በኒርቫና በኩል ሲሆን ከቁሳቁስ ጋር መተሳሰር የጥላቻና የድንቁርናን ፍጻሜ ይወክላል። አራተኛና የመጨረሻው መከራን ማስቆሚያ መንገድ የሆነው ማጋ የተባለው እውነታ ነው። ይህ መንገድ የስምንቱ ክቡር መንገዶች ስብጥር ሲሆን እነርሱም ትክክለኛ እይታ፣ ትክክለኛ መፍትሄ፣ ትክክለኛ ንግግር፣ ትክክለኛ ስነ ምግባር፣ ትክክለኛ አኗኗር፣ ትክክለኛ ጥረት፣ ትክክለኛ አስተሳሰብና ትክክለኛ ሰማዲ ናቸው። ሰማዲ ማለት ለራስ ጊዜ ሰጥቶ ውስጥን ማዳመጥ ማለት ነው። እነዚህ አራት አስተምህሮዎች ለቡድሂዝም ትምህርት መሰረት ሆነዋል። ከብዙ ዓመታትና ጉዞ በኋላ ቡድሃ ወደ ትውልድ ሀገሩ ተመልሶ አረጋዊ አባቱንና ልጁን ራሁላን አገኛቸው። ራሁላም የአባቱን ፈለግ ተከትሎ የቡድሂስት መነኩሴ ሆኗል። 80 ዓመት ሲሆነው ቡድሃ ከዚህ ዓለም ለመሰናበትና የመጨረሻውን ኒርቫናን ለማግኘት ጊዜው እንደሆነ አሳወጀ። በሁለት ያበቡ ዛፎች መሃል ከተኛ በኋላ የመጨረሻውን አስተምህሮት በመስጠት ዳግም ላይመለስ ወደ ኒርቫና ገባ። አስክሬኑ ክሪሜት ከተደረገ በኋላ አመዱ በመታሰቢያ ሐውልቶቹ መሃል ተቀመጠ። ቡድሂዝም በዓለም አቀፍ ደረጃ ተስፋፍቷል። በተለይ በቻይና፣ በጃፓንና በኮሪያ የተለያዩ የቡድሂስት ትምህርት ቤቶች የተመሠረቱ ሲሆን ሁሉም ቡድሃ ያስቀመጠውን መሠረታዊ ትምህርቶች ተከትለው መንገዱን ዛሬም ያሳያሉ። ሰላም።